ሰሞኑ ማለት ነው ኢቃማ ሲሰጥ። ስለዚህ አጠቃላይ ወጪ በሪያል ደረጃ መጀመሪያ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ወዶች እግዚአብሔር ይመስገን ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብስት ይበልልኝ። ውድ ቤተሰቦች ወፈርፈድ ደንደን ብለን መተናል። ኢትዮጵያ እንግዲህ ክረምት ነው። ስለዚህ ከዛ ከሙቀት ወጥተን ወደ ክረምት ነው የገባ ነው እና በዛሬው ማለት ነው እንግዲህ ማለት የፈለኩት ነገር ነበር። ይቅር ማለት አንዳንድ ጊዜ ቪዲዮዎች ስሰራ በአፍንጫሽ ታወሪያለሽ፣ ይሁን የቅንጦት ፈልጌው ምናምን ላወራ የሚመስላችሁ ሰዎች አላችሁ። ምናልባት ለእኔ የማታውቁ ሰዎች ትሆናላችሁ እንጂ ያወቃችሁ እንደዚህ እንደማትሉኝ አውቃለሁኝ። እና እኔ አውቄ አይደለም በአፍንጫ የማወራው፣ አፍንጫዬን ስለሚያመኝ ነው፣ ውስጥ ችግር ስላለ ነው ማለት ነው። ቤተሰቦቼ ከድሮ ጀምሮ ቤተሰቦች የሆኑ ሰዎች ያውቃሉ። ነገር ግን አዲስ የሆናችሁ ሰዎች ልትሆኑ ትችላላችሁ። ብዙ ጊዜ ቪዲዮዎች ላይ ኮሜንቶች ላይ ያለው እና ፈልጌው አውቄ አይደለም። እናንተንም እግዚአብሔር አምላክ እንደዚህ ነገር ይጠብቃችሁ። ለእኔም ፈጣሪ ደግሞ ምሕረቱን ይላክልኝ ጸልዩልኝ ማለት ነው። እንግዲህ እንደዚህ የነገርኳችሁ ድጋሚ ገብታችሁ ማለት ከፈለጋችሁ በሉ፣ ዋናው እኔ ማሳወቄ ነው ማለት ነው። ማሳወቄ ነው ማለት ነው። ዋና ወደ መጣሁበት ጉዳይ ሲሄድ እንግዲህ የብዙዎቻችሁ ጥያቄ የሚሆነው የነበረው ተረጋግቼ ላውራችሁ ብዬ ነው እንጂ የወንድሜ ሳውዲ አረቢያ መሄድ ነው። እዛ ሳውዲ አረቢያ እያለሁ ነው ወንድሜ የተቀበልኩት እና እንዴት ሄደ፣ በምን አይነት መንገድ ሄደ የሚለውን ነገር ልንገራችሁ ማለት ነው። ይህን ቪዲዮ ሁላችሁም ሼር እያረጋችሁ አዲስ ለሆናችሁ ለቤቴ ሰብስክራይብ እያረጋችሁ ማለት ነው። ክረምቱን እንግዲህ አብረን እንወጣለን። በእርግጥ ፈጠን ፈጠን እያልኩ ቪዲዮዎች እየሰሩ አይደለም፣ ብቻ አልፎ አልፎ ቢሆንም አለሁ ማለት ነው። ዋና ነገር አሁን ግን ለጥያቄዎቻችሁ መልስ ልስጥና ከዛ በኋላ ሌላ ጉዳይ እናወራበታለን ማለት ነው ውዶች። ስለዚህ እውነት ለመናገር እኔ ወንድሜን ሳውዲ አረቢያ ሁኜ እኔ ወደዚህ ከመምጣቴ በፊት ከሁለት ወራት በፊት ነው ፕሮሰሱ የተጀመረው። ቀድሞ መጥቶ በወር ያልቃል ተብዬ ነበርና ቀድሞ መጥቶ አለማምጀው ምናምን እመጣለሁ ነበር ያልኩት። ነገር ግን እኔ ያልኩት ሳይሆን እግዚአብሔር የፈቀደው ልዩ ነው። እኔ ወደ ኢትዮጵያ ልመጣ ሁለት ቀን ሲቀረኝ እሱ ሳውዲ አረቢያ ገባ ማለት ነው። እርግጥ እኔ ወንድም ጎበዝ ነው፣ ይህን ያህል አይከብደውም ነገሮች። በዛ ላይ ደግሞ እግዚአብሔር ይመስገን ባለቤቴ አብሮት አለ፣ ይህን ያህል የሚከብድ ነገር አይኖርም። ነገር ግን ከብዶኝ ነበረ። አንደኛ ልጅም ነው፣ እውነት ለመናገር ወንድሜ ትንሽዬ ነው፣ ትንሽ ልጅ ነው እና እንደ ወንድምም ሳይሆን ማየው እንደ ልጄም ነው እና ሆዴ እየተሰፈሰፈ ነበር። ነግራችሁ አላ ማርያምን ነው ብላችሁ አብሶ በውስጥ የምታወሪን ጓደኞች በደንብ ታውቃላችሁ። በቃ እንዴት እኔ ሌሉ ረቀ ሲቀረው ይመጣል፣ በቃ ወይ እዛ ሆኜ ሸኝ ብሸኝ ይሻለኝ ነበር ወይ ቀድሞ ሳይመጣ ምናምን እያልኩ እግዚአብሔርን በጣም ተረብሼ ነበር። ብዙዎቻችሁ በውስጥ የምታወሩ አልቃሻ ነኝ፣ ያው ያለቀስኩባችሁ ነፍ ጓደኞች አላችሁ። አለፈ ያ ሁሉ ነገር፣ እግዚአብሔር የተመሰገነ ይሁን። አሁን ወንድሜ በደንብ እየለመደ ነው። በእርግጥ ስራ አልጀመረም፣ ያው ወደ ሳውዲ ስትሄዱ ወዲያውኑ አሁን በእርግጥ አግኝቷል መኖሪያ ፍቃዱን። የተወሰኑ ቀናቶች ሜዲካል ምናምን የሚባል ነገር አለ፣ ያ ተደርጎ ምናምን ይቀማችሁ እስኪሰጣችሁ ሳምንትም 15 ቀን ሊቆይ ይችላል። ብቻ እሱ ተቀብለው ጨርሷል አሁን ላይ ማለት ነው። እግዚአብሔር ጥሩ ስራ እንዲሰጠው መጸለይ ነው። እናንተ ጋርም ክፍት የስራ ቦታ ካላችሁ ለአዳዲስ ሰዎች በዚህ አጋጣሚ በዚህ ሁኔ ኮንታክት አድርገኝ ማለት ነው። እስካሁን ስራ አልጀመረም። ቀጥታ የእናንተ ጥያቄ የሆነው እንዴት ነው ወንድምሽ ወደ ሳውዲ አረቢያ ሄደው ነው? ወንድሜ ወደ ሳውዲ አረቢያ ሄደው በፍሪ ቪዛ ነው። ቪዛ እዛው ከሳውዲ አረቢያ የገዛ ነው። እኛ አሉ የሚሸጡ ብዙ ሰዎች አሉ፣ ደላሎች፣ አበሾች። አበሻ የምናውቀው እኛ ሰፈራችን አካባቢያችን የሚኖር አንድ ወንድም አለ። ስለዚህ እኛ ከአንድ ወንድማችን ገዛ ነው። ስንገዛ መጀመሪያ 2000 ሪያል ነው የከፈልነው። ከዛ በኋላ ቪዛውን ስቦ ይሰጠን ማለት ነው። ከዛ 2000 ሪያሉን ከፍለ ነው ቢያንስ ሳምንት ይመስለኛል የፈጀበት። ከዛ ቪዛውን ስቦ ሰጠን ማለት ነው። ቪዛውን ስቦ ሲሰጠን እና ለወንድሜ ላክንለት እዚህ ማለት ነው። እዚህ ኤጀንቶች አሉ ኤጀንሲዎች፣ ብዙ የተለያዩ ኤጀንሲዎች አሉ። እናንተም መፈለጋችሁበት ትችላላችሁ። እኛ ግን እሱ ራሱ በሰጠን ኤጀንሲ ነበር ወንድሜ ፕሮሰስ እንዲጀምር ያደረግነው። ወንድሜ ግን መጀመሪያ እዚህ እንጃ ፍቃዱን ተምሮ ታውቃላችሁ፣ ሌላ ነበር ጨርሷል። ያው በሰው አካስ ነው ወደ ሳውዲ ሄደው ቪዛው ሲወጣለት በሰው አካስ ነው ሄደው።
ስለዚህ እዚህ እንጃ ፍቃዱን ጨርሶ ነበር እሱ ማለት ነው። እዚህ ያሉት ወንድሞቻችሁ ወንድሞች እህቶችም ሴቶችም አላችሁ ሄድ የምትፈልጉ ይመስለኛል። ግን የወንድሜን ነው አሁን በደንብ እርግጠኛ ሆኜ የማወራላችሁ እና የሄደበትን መንገድ ማለት ነው። ወንድሞች ካላችሁ የምትሄዱ የምትሸኟቸው ልቦች ካላችሁ ባሎቻችሁ ለመውሰድ የምትፈልጉ አላችሁ፣ ጓደኞቻችሁን፣ ፍቅረኞቻችሁን፣ ወንድሞቻችሁን ብዙ ያናገራችሁ ማለት ነው እና እነሱ እዚህ መንጃ ፈቃዳቸውን ማዘጋጀት አለባቸው። መንጃ ፈቃዳቸውን ደግሞ ኢንተርናሽናል ያስደረጉት ወንድሜ መንጃ ፈቃዱን ኢንተርናሽናል አስደረገው ነበር። መጀመሪያ ኤጀንት ሲሄድ ነው ኤጀንት ላይ ኢንተርናሽናል ማስደረግ አለብህ እኛ እንድናስደርግልህ ከፈለግ ይሄን ያህል ብር መክፈል አለብህ አሉት ማለት ነው። ያ ብር ደግሞ እዚህ ጋር እሱ እዚሁ አዲስ አበባ ነው የተማረው፣ እዚህ ጋር ማስተካከል የሚችለው ነገር ያን ያህል ብር መክፈል ስለሌለበት እዛ መንገድ እዚሁ መንገድ ትራንስፖርት እዚሁ ሰፈር ነበር የተማረው። መንገድ ትራንስፖርት መጥቶ ኢንተርናሽናል አስደረገው። 3000 ምናምን ብር ነው የከፈልኩት ያለ ኢንተርናሽናል ለማስደረግ መንጃ ፈቃዱን ማለት ነው። ስለዚህ እዛ ኤጀንሲ ላይ ኢንተርናሽናል ስታስደረጉ ብዙ ብር ነው የሚያስከፍላችሁ፣ ብዙ ብር ነው የሚከፈለው። ስለዚህ እንደዛ ከማድረግ በተማራችሁበት አካባቢ ላይ መንጃ ፈቃዳችሁ መንገድ ትራንስፖርት ሄዳችሁ ኢንተርናሽናል አስደረጉ ማለት ነው፣ ቪዛችሁ ወደዚህ ከተላከላችሁ በኋላ። ስለዚህ እንደዛ አደረገና ሜዲካል ኢንተርናሽናል አስደርጎ መንጃ ፈቃዱን ለኤጀንሲዎች ሰጣቸው ማለት ነው። ከዛ በኋላ እውነት ለመናገር እንዳልኳቸው እኔ በወር ይጨርሳል ብዬ ነበረ፣ ግን አጋጣሚ ሰራተኛና ማህበራዊ ጉዳይ ደግሞ እሱ የሄደበት ሰዓት ላይ አብዴት እያደረገ ነበረና ትንሽ ተዘግቶ ነበር። በዛም ምክንያት የዘገየ ሁለት ወር ከ15 ቀን አካባቢ ነው በቃ ፕሮሰሱ ሙሉ ለሙሉ ተጀምሮ ያለቀው ማለት ነው። የዘገየበትን ምክንያት ሰው በሶስት ሳምንትም በወር ምናምን ይሄዳል። የሄዱ ልጆችም አሉ። ከስከ ወንድሜ ጋር 3 ልጆች ናቸው ወደ ሳውዲ አረቢያ ሄዱ። በአሁኑ ሰዓት እኔ ባለሁበት አካባቢ ላይ ጓደኞቼም የሰፈሮች ልጆችም ይሄዳሉ። ስለዚህ አንደኛው በአንዱ ጨርሶ ነው የሄደው፣ አንደኛው እንደዚሁ እንደ ወንድሜ በሰራተኛ እና ማህበራዊ ጉዳይ አብዴት እየተደረገ ነው ተብሎ በነበረው ኬስ ትንሽ ዘግይቶ ነበረ። ስለዚህ ቶሎ ይጨረሳል ማለት ነው። ግን በቃ የወንድሜ አጠቃላይ መቶ 15 ቀን አካባቢ ነው ሙሉ ለሙሉ የፈጀው። ከዛ በኋላ እዚህ ሜዲካሉን አድርጎ እንዳልኳችሁ ሜዲካሉን አድርጎ መንጃ ፈቃድ ኢንተርናሽናል አድርጎ ምናምን ሰጣቸው። ከዛ በቃ ቁጭ ብሎ እነሱን መጠበቅ ጀመረ ማለት ነው። ከዛ ውጭ ሌላ ምን አደረገ? ምንም ያደረገው ነገር የለም። ድንገት የረሳሁት ነገር ካለ ብዬ ነው። ነገር ግን እኛ እዛ ለሱ ቪዛውን ሲሰጠን መጀመሪያ 2000 ሪያል ከፍለን አልነበረ? ቪዛውን ሲሰጠን 2000 ሪያል ከፍለን አልነበረ? እዛ 2000 ሪያል ከፍለን አልነበረ? ቪዛውን ሲሰጠን 2000 ሪያል ሰጠነዋል። ቀጥሎ 11000 ሪያል ሰጠነው ማለት ነው። ልክ 2000 ሪያል ሰጠነው በሳምንቱ ቪዛውን አውጥቶ ሲሰጠን 12000 ሳውዲ ሪያል ሰጠነው ማለት ነው ለሱ። ከዛ አጠቃላይ ሳውዲ ላይ ስንት ከፈልን ማለት ነው? 13000 ሪያል ሰጠን ማለት ነው። ለሱ ከፈል ነው ለወንድማችን ማለት ነው። ቪዛውን ሰጠለን ደላላው ማለት ነው። 13 ሺህ ለሱ ሰጠን። እዚህ ወንድሜ የምን ምን ወጪ ያወጣ? የሜዲካል ኢንተርናሽናል ማስደረጊያ እና ደግሞ የሰራተኛ እና የማህበራዊ ጉዳይ የሆነ ነገር ብለው ወደ መጨረሻ ላይ 10000 ብር ከፍሏል። ይሄ ሰራተኛ እና ማህበራዊ ጉዳይ የሆነ ነገር ካወጣ በኋላ መክፈል 10000 ብር መከፈል አለበት፣ ሁሉም ሰው የሚከፍለው ግዴታ ነው ብለው ወደ መጨረሻ እሱ እንትኑ ትኬቱ ካስተካከሉለት ቪዛው ሁሉ ነገር ከጨራረሱ በኋላ እነሱ ወደ መጨረሻው ላይ 10000 ብር መክፈል አለበት ብለው አስከፍለናል። ስለዚህ አጠቃላይ ወጪ ያወጣው ወደ ሳውዲ አረቢያ ለመግባት ወንድሜ እዛ 13000 ሪያል ከፈልን። እዚህ ኢትዮጵያ ላይ እንዳልኳችሁ የሜዲካል 3000 ምናምን ብር፣ የኢንተርናሽናል ማስተናገጃ 3000 ምናምን ብር እና ኤጀንሲው ላይ ለሰራተኛና ማህበራዊ ጉዳይ ብቻ የሚመጣበት ነገር ተብሎ 10000 ብር ከፍሏል ማለት ነው አጠቃላይ ወጪ። ከዛ በኋላ ሳውዲ ከገባ በኋላ ትኬት ምናምን የሚቆርጡት ራሳቸው ኤጀንሲዎቹ ናቸው። እዛ ከ13000 ሪያል ጋር አብሮ ስለሆነ የሚገባላቸው እዛ ጋር ራሱ ነው የሚጨርሰው። 13000 ሪያል ስትሰጡ እስከነ ትኬታችሁ። ከዛ እንደዛ አድርጎ ሄደ። እግዚአብሔር ይመስገን ከገባ በኋላ ደግሞ አሁን የመጨረሻው ኢቃማው ስቦ ሲሰጠው ስንት ከፈልን? 1200 ሪያል 1200 ሪያል ይበለኝ 1200 1300 ሪያል 1200 ሪያል ብሎኛል ባለቤቴ ማለት ከፈሉ ሰሞኑ ማለት ነው ኢቃማው ሲሰጠው። ስለዚህ አጠቃላይ ወጪ በሪያል ደረጃ
መጀመሪያ 13000 ያለ ከዛ 1200 1300 ብር አሁን ያልኳችሁ ወደ 14200 ወይ ደግሞ 14300 ሪያል በሪያል ተከፍሏል። በብር እዚህ የተከፈለውንም ደግሞ ነግሬያችኋለሁ። ሙሉ ሂሳቡን ደግሞ ያው እናንተ ስሩት ማለት ነው። ይህን ያህል ነው። ያው ወደዚህ ወደዚያ ሲባል የታክሲ ምናምን የሚወጡ ወጪዎች አሉ፣ የሆነ ነገር የሚባሉ ነገሮች አሉ። በእኔን ነገር መስራት የእናንተ ድርሻ ይሆናል ማለት ነው። የሚወልዶች ይህንን ይመስላል። ሌላ ምን የጠየቃችሁ ነገር? ጥያቄያቻችሁን የጨረስኩ ይመስለኛል። ሌላ የጠየቃችሁ ነገር ደግሞ ምንድን ነው? እኔ አው ካርጎ የበቀደም እቃ ምናምን 23 ኪሎ የሚለው ላይ የሰራሁላችሁ ቪዲዮ ላይ ካርጎ እኔ እቃ ካርጎ አላደረኩም እቃ ማለት ነው። ወደዚህ ወደ ኢትዮጵያ ስመጣ ካርጎ አላደረኩም። ለዛ ነው የሚወዶች ምንም አይነት መልስ ያልሰጠኋችሁ በዛ ጉዳይ ላይ። እኔ ሻንጣዎች ብቻ ይዤ መጣሁ እንጂ ካርጎ አላደረኩኝም። ቲቪም ምን ያህል ቲቪም እንዴት ማለፍ ይቻላል እንዴት ማሳለፍ የሚባለውንም ማርያምን እኔ ይዤ ስላልመጣሁ ምንም በዛ ላይ የምሰጣቸው ኢንፎርሜሽን የለም። የኔ ፍቅሮች ምን ይመስላል ማለት ነው። እንግዲህ ፈጣሪ ያሰባችሁትን ያሳካላችሁላችሁ የምትፈልጉት ይህን ነው ማለት የምፈልገው። የምትፈልጉት መረጃ እንደሰጣችሁ ተስፋ አድርጋለሁ። የኔ ልጆች ለነበረን ቆይታ አመሰግናለሁ። ደህና ሁኑ።